እንደምናደራችሁ የቲ ነኝ ከቲ ፋይናንሻል ኤልኤልሲ። መልካም አርብ ቀን ይሁንላችሁ። ሃፒ ፍራይዴ ቱ ኦል ኦፍ ዩ። ኦል ታውን መጥቼ ዛሬ ወክ ለማድረግ አንድ ጆክ መሳይ፣ ያው ከኢንሹራንስ ጋር የተያያዘ ጆክ አይምሮ ላይ ሲመጣ ለምን ይችን ዛሬ ጣል አላደርግላችሁም ብዬ ነው። አንዳንድ ጊዜ ሰዎች ለምሳሌ ባልና ሚስት ሆነው ኢንሹራንስ ሊገዙ ሲመጡ አይ የኔን ከፍ አድርጊውና የምገባውን ኢንሹራንስ የእሷ ዝቅ ይበል ብሎ ቢል ለምሳሌ ባል ወይም ደግሞ ሚስትየዋ አይ የኔን ከፍ አድርጊውና የእሱን ዝቅ አድርጊው ሲባል ብዙ ጊዜ ሰዎች የኔን ዝቅ አደረገው ብለው ቅር የመሰኘት ነገር አለ። ነገር ግን ከላይ ከላይ ስለሆነ ያዳመጥነውን ነገር እንጂ ውስጡ ምን ማለት እንደሆነ ብዙ ጊዜ ስለማናየው የተጎዳን ይመስለናል። ግን ብዙ ጊዜ የኔን ከፍ አድርጊውና የከሌን ዝቅ አድርጊው ያለ ሰው ያ ዝቅ የሚለው ኢንሹራንስ የሚገዛለት ሰው ሊያጎድል የሚችለው ነገር ብዙ ስላልሆነ እኔ ስለሆንኩ ብሬድ ዊነሩ እኔን ካጡ እንዳይጎዱ የኔን ከፍ አድርጊው የሚያገኙት ከፍ ይበልላቸው ለቤተሰቦቹ ማለት ነው። እና አንዳንድ ጊዜ እንዲሁ ዝም ብሎ አማት ሲባል አማቶች ጥሩ አይደሉም እየተባለ ይባላል አይደለም እንዴ በባህላችን። እና አንዳንድ ሰዎች ሲጠየቁ የአንቺ አማት ቢሞቱ ይሻልሻል ወይስ የባልሽ አማት ቢሞቱ ሲባል አሁንም ውስጡን ስለማያየው የሰው ልጅ የባሌ አማት ቢሞቱ ይሻለኛል ብሎ ሲል አንድ ሰው የእኔ እናት ብትሞት ይሻላል ብሎ ማለት መሆኑን እንኳን ወዲያው ቶሎ አይመጣልንም። እና በጣም እጅግ ሰፊ ነገሮች አሉ እንደዚህ አዙረን የማናያቸው። ኢንፎርሜሽን አት ፌስ ቫሊዩ ገና ጆሯችን ላይ የረገጠውን ወይም የገባውን ነገር ብቻ በማየት የምንሰጣቸው መልሶች ወይም ደግሞ አይምሯችን ላይ የሚፈጥረው መልስ ብለን የያዝነው ነገር ብዙ ጊዜ የተሳሳተ ይሆናል። እና ሁልጊዜ ውስጡን ጠበቅ አድርጎ ማየት በጣም ጠቃሚ ነው። ለዚህም ደግሞ ውስጡን ጠበቅ አድርጋችሁ እንድታዩ እሁድ ለታ በጣም ግሩም የሆነ ላይቭ ፕሮግራም ያዘጋጃለሁኝ። ያው የተለመደው የእሁድ 1 ፒኤም በኢስተርን ስታንዳርድ ታይም የማቀርበው ፕሮግራም ነው። ግን የዚህ ሳምንቱ ለየት ያለ ስለሆነ ሁላችሁም አደራ አደራ እንዳትቀሩ ብዬ ግብዣ ይድረሳችሁ ለማለት ነው። ቬሪ ቬሪ ኢምፖርታንት። ቴንክ ዩ። መልካም ቀን ሁላችሁ ባላችሁበት። የቲ ነኝ ከቲ ፋይናንሻል ኤልኤልሲ እንዲሁም ከሪማክስ አሌጀንሲ። መልካም ቀን።